ኢትዮጵያ ወደተሳቢ ተሃገር እናሻግራት ሁላችንም በመደመር። ውድ ሀገራችን ወጣቶች፣ ውድ ኢትዮጵያውያን፣ የፍቅርና የአክብሮት ሰላምታችንን ከወደ ብልጽግና እነሆ ብለናል። ብልጽግና ኢትዮጵያን በሁሉም መስኮች ተምሳሌት የሆነች ሀገር ለማድረግ ባለፉት 7 የለውጥ ዓመታት ወጣቱን ማዕከል ያደረጉ በርካታ ድንቅ ስራዎችን የሰራና የሚታይ ውጤት ያስመዘገበ ሲሆን ህልሙና ጥረቱ ሁሉ ለአዲሱ ትውልድ የምትመች ኢትዮጵያን መገንባት ነው። በብልጽግና እምነት የሀገሬ ወጣት ዕውቀትና በእሳት የሚመሰለው ጉልበቱ ለሀገር ግንባታ ማዋል በሚያስችል ትርክት ከተቃኘ እንዲሁም የትምህርት የቴክኖሎጂና የስብዕና ግንባታ ስራው በኃላፊነት መንፈስ ከተከወነ ኢትዮጵያን አፍሪካዊቷ የተምሳሌት እናደርጋታለን። በመሆኑም በቀጣይ 5 ዓመታት እንደ ብልጽግና ለሀገሬ ወጣት ወንድሞቼ ምቹ ሁኔታ በመፍጠር የተጀመረውን ተስፋ ዳር በማድረስ በሀገራቸው የሚኮሩ በነፃነት ተንቀሳቅሰው ሀብት የሚያፈሩ በሀገር ብሔራዊ ጥቅም ጉዳይ በጋራ የሚቆሙ ልካችን ኢትዮጵያ ነች የሚሉ ወጣቶችን ለማፍራት ባለፉት ዓመታት የጀመርናቸው ስራዎች በላቀ ደረጃ ተጠናክረው የሚቀጥሉበት ጠንካራ ዝግጅቶች አድርገናል። በመሆኑም ፓርቲያችንን ብትመርጡ በሚከተሉት 5 ዓመታት የሚከተሉትን 6 ዋና ዋና ነጥቦች ላይ በአንክሮ እንሰራለን። አንደኛ፣ በሁሉም መስኮች ወጣቶችን የልማትና ብልጽግና አንቀሳቃሽ ሞተር ከማድረግ አንጻር የወጣቶችን የልማት ፈንድና የተደራሽ ብድር ስርዓት ማቋቋም እንዲሁም የወጣቶች ፍትሃዊ መሬት ተጠቃሚነትን የማረጋገጥ ስራ በትኩረት እንሰራለን። በዲጂታል ኢትዮጵያ 2030 አማካይነት ወጣቶች በሰው ሰራሽ አስተውሎት፣ ሮቦቲክስ፣ ኮዲንግ እና ሳይበር ደህንነት ላይ በመስራት ለዲጂታል ዘመን እናዘጋጃቸዋለን። 3 በየእርከኑ የወጣቶች የውሳኔ አሰጣጥ ተሳትፎ እንዲጎለብትና ልዩ ትኩረት የሚሹ ወጣቶች ጉዳይ አጀንዳ ሆኖ እንዲወጣ እንሰራለን። 4 ወጣቶች ለዘላቂና አዎንታዊ ሰላም መጎልበት ያላቸውን የገዘፈ ሚና በተገቢ እንዲወጡ እናደርጋለን። 5 የፍቅርና የልማት ጉዞ ሆኖ የቀጠለው የወጣቶች የበጎ ፈቃድ አገልግሎት ይበልጥ በማስፋት በጎነትን በተግባር እናጸናለን። የወጣት ስብዕና ልማት ማዕከላት፣ ዘመናዊ የስፖርት ማዘውተሪያና የሥራ ፈጠራዎች ማከማቻ ስፍራዎች በስፋት እንገነባለን። ወጣቶች ዓለምና አህጉር አቀፍ ትስስራቸው እንዲጎለብት እንሰራለን። ውድ ኢትዮጵያ፣ አንዳንድ ተፎካካሪ ፓርቲዎች በተለያዩ ወቅቶች በተለያዩ ሚዲያዎች በተለያዩ መግለጫዎቻቸው ሲናገሩ እንደሰማችሁት ከዚህ በተቃራኒ ምንም አይነት ግልጽና የተሻለ ፖሊሲ የላቸው። ዛሬ ከኢዜማ ጋር ያደረግነው ውይይትና ክርክር በዚህ ረገድ የተሻለ ሆኖ አግኝተነዋል። ይሁንና ይልቅ ለወጣቱ ተስፋ አስቆራጭ ቃላት ሲጠቀሙ ብርቱ ኢትዮጵያውያን ወጣቶች ከብልጽግና ፓርቲ ጋር በመሆን ያስመዘገቧቸውን ውጤቶች ሲያንኳስሱ የሚታዩ በርካታ ፓርቲዎች አሉ። ከእውነታ የራቁና ስሜት ቀስቃሽ ቃላት በመጠቀም ምሬት ማብዛት፣ ጉዳዮችን በቁንጽል መመልከትና መሬት ላይ ያሉ እውነታዎችን በተገቢ ያለመረዳት፣ ይልቁንም ዋናው ግብ መሬት ላይ የሚተገበር ነገር ማቅረብ ሳይሆን በስራ ላይ ያለውን የብልጽግና ስራ ለማሳጣት መዳከር ውስጥ የሆኑ ፓርቲዎችን አይተናል። የተከበራችሁ የሀገራችን ወጣቶች፣ ብልጽግና አሻጋሪ ፓርቲ፣ አሻጋሪ ሐሳብ ያለው ፓርቲ ነው። ብልጽግና የትውልድ ፓርቲ ነው። ብልጽግና የወጣቶች ፓርቲ ነው። ብልጽግና ኢትዮጵያን ወደ ተምሳሌት ሀገር የሚያሻግረው ፓርቲ ነው። ብልጽግናን ይምረጡ። የምርጫ ምልክታችን የስንዴ ነዶ ነው። የስንዴ ነዶ የትብብር የመደመርና የሉዓላዊነታችን መገለጫ ነው። ዛሬ የምንመርጠው እድገት ነው። ዛሬ የምንመርጠው ብልጽግና ነው። ብልጽግናን ይምረጡ። አመሰግናለሁ።